መጽሐፈ መዝሙር አምስተኛ መጽሐፍ መዝሙር 107 ከመከራ ሁሉ የሚታደግ አምላክ ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱም ለዘላለም ነውና። እግዚአብሔር የተቤዣቸው ከጠላት እጅ የታደጋቸው ይህን ይበሉ። ከምስራቅና ከምዕራብ ከሰሜንና ከደቡብ ከየአገሩ የሰበሰባቸው እንዲህ ይናገሩ። አንዳንዶቹ ጭው ባለ በረሃ ተቅበዘበዙ፣ ወደሚኖሩባት ከተማ የሚያደርስ መንገድ አጡ። ተራቡ፣ ተጠሙ፣ ነፍሳቸውን በውስጣቸው ዛለች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እርሱም ከመከራቸው አዳናቸው። ወደሚኖሩባትም ከተማ በቀና መንገድ መራቸው። እግዚአብሔርን ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ሥራ ያመስግኑት። እርሱ የተጠማችውን ነፍስ አርክቷልና የተራበችውንም ነፍስ በበጎ ነገር አጥግቧል። አንዳንዶቹ በብረት ሰንሰለት ታስረው የተጨነቁ በጨለማ በጥልማሞት ውስጥ የተቀመጡ ነበሩ። በእግዚአብሔር ቃል ላይ በማመፅ የልዑልን ምክር አቃለዋልና። ስለዚህ በጉልበት ሥራ ልባቸውን አዛለ፣ ተዝለፈለፉ፣ የሚደግፋቸውም አልነበረም። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እርሱም ከመከራቸው አዳናቸው። ከጨለማና ከጥልማሞት አወጣቸው፣ እስራታቸውንም በጠሰላቸው። እግዚአብሔርን ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ሥራ ያመስግኑት። እርሱ የናሱን በሮች ሰብሮአልና የብረቱንም መወርወሪያ ቆርጧል። አንዳንዶቹ ከዓመፃቸው የተነሳ ቂሎች ሆኑ፣ ከበደላቸው የተነሳ ችግር ውስጥ ገቡ። ሰውነታቸው የምግብ አይነት ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እርሱም ከመከራቸው አዳናቸው። ቃሉን ልኮ ፈወሳቸው፣ ከመቃብርም አፋፍ መለሳቸው። እግዚአብሔርን ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ሥራ ያመስግኑት። የምስጋናም መሥዋዕት ያቅርቡለት፣ ሥራውንም ደስ በሚል ዝማሬ ይግለጹ። አንዳንዶቹ በመርከብ ወደ ባህር ወረዱ፣ በታላቅም ውኃ ላይ ሥራቸውን አከናወኑ። የእግዚአብሔርን ሥራ በዚያ አዩ፣ ድንቅ አድራጎቱንም በጥልቁ ውስጥ ተመለከቱ። እርሱ ተናግሮ አውሎ ነፋስን አስነሳ፣ ነፋሱም ማዕበሉን ከፍ ከፍ አደረገ። ወደ ሰማይ ወጡ፣ ወደ ጥልቅም ወረዱ። ከመከራቸውም የተነሳ ሐሞታቸው ፈሰሰ። እንደ ሰከረ ሰው ዞሮባቸው ወዲያ ወዲህ ተንገዳገዱ። መላው ጠፍቶባቸው የሚያደርጉትን አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እርሱም ከመከራቸው አዳናቸው። አውሎ ነፋሱን ጸጥ አደረገ፣ የባህሩን ሞገድ ረጭ አለ። ጸጥ በማለቱም ደስ አላቸው፣ ወዳሰቡትም ወደብ አደረሳቸው። እግዚአብሔርን ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ሥራ ያመስግኑት። በሕዝብ ጉባኤ መካከል ከፍ ከፍ ያድርጉት፣ በሽማግሌዎችም ሸንጎ ይወድሱት። ወንዞችን ወደ ምድረ በዳ የውሃ ምንጮችንም ወደ ደረቅ ምድር ለወጠ። ከነዋሪዎቿ ክፋት የተነሳ ፍሬያማዋን ምድር በጨው የተበከለች አደረጋት። ምድረ በዳውን ወደ ውሃ መከማቻ፣ ደረቁንም ምድር ወደ ውሃ ምንጭ ቀየረ። የተራቡትን በዚያ አስቀመጠ፣ የሚኖሩባትንም ከተማ ሰሩ። በእርሻውም ዘሩበት፣ ወይንም ተከሉ፣ ብዙ ፍሬም አመረቱ። ይባርካቸዋል፣ እነርሱም እጅግ ይበዛሉ። የከብቶቻቸውም ብዛት እንዲያንስ አያደርግም። በጭንቅ በመከራና ባዘን ቁጥራቸው አንሶ ተዋርደው ነበር። በመኳንንቱም ላይ መናቅን አዘነበባቸው። መውጫ መግቢያው በማይታወቅ በረሃ ውስጥም አንከራተታቸው። ችግረኞችን ግን ከጭንቀታቸው መዞ አወጣቸው። ቤተሰባቸውንም እንደ በግ መንጋ በዛ። ልበ ቅኖች ይህን አይተው ሐሴት ያደርጋሉ፣ ጥመትም ሁሉ አፏን ትዘጋለች። እንግዲህ ማንም ብልህ ቢሆን ይህን ነገር ልብ ይበል፣ እርሱም የእግዚአብሔርን ምሕረት ያስተውላል።